የአማራ ተኮር ጭፍጭፋ የኦሮሚያ ልዩ ኃይል ተሳትፎ ፋኖ ላይ ያነጣጠረው ዘመቻ ምናለ አለ በአንድ ጥይት በገደሏቸው ብሎ ከሞት አይነቶች ሞትን የመምረጥ የመጨረሻውን የአቅመ ቢስነት ቆፈን የተከናነቡ ነፍሶች ይጮኋሉ ግን አይሰሙም ኦሮሚያ ውስጥ እየሆነ ያለው ነገር እጅጉን ሊናገሩት የሚተናነቅ ይቅርብኝ ብለው ቢተውት የማይተው ጥራርጎ እንዳይወስደን የሚያስፈራ ግፍ ሞልቶ የሚፈስበት ሆኗል አብሮ የመኖር የኢትዮጵያዊነት የትስስር ገመድን የሚበጣጥስ አማራ የተባለ ማንነት ያለውን ኢትዮጵያዊ ሀገር አልባ የማድረግ ግልጽ ዘመቻ በተከበረው የኦሮሞ ህዝብ ስም የሚነገድ የሆድ አደሮች ፖለቲካዊ ቁማር የመንግስትነትን ትርጉም ከሆን በዴ ቡድን ጋር አባሪ ሆኖ በንጹሐን አርሶ አደሮች ላይ መዝመት በአማራ ጠል የፖለቲካ ትርክ ተነሳስቶ አረመናያዊ የበቀል በትርን ካድፍጦ ጭፍጨፋ የፈሪዱላ ጋር አጣምሮ በማይመለከተው ፍጥረት ላይ ደጋግሞ የማሳረፍ ለምን ይሄ ሁሉ ሊሆን ቻለ የሚለው ጥያቄ ከአላፍ ደበቶች ሲፈልቅ ከጥንታዊት እስከ ዘመናዊት ኢትዮጵያ ሀገረ መንግስት ምስረታ አበይት ክስተቶች ምላሻቸውን ይዘራሉ መቶና አምስት መቶ ዓመታትን እየቆጠርን በታሪክ ክስተቶች መዳከሩን ትተን አሁን ስልጣን ላይ ያሉትን ሰዎች የአምስት ዓመታት ቆይታ ብንቃኝ በ2010 የኢህአዴግ ሹማምንት ኦሮማራ የሚል ያልተቀደሰ ጋ ብቻ ፈጽመው አለቆቻቸውን ትግራዋይ ኢህአደጎችን ወንበር መነቅነቃቸው ላይ እንደርሳለን ተራው የእኛ ነው የሚለው አዋጅ ሲለፈፍ ዛሬ ላይ ብዙ አማራ ባስገደለ የሚወዳደሩት የኦሮሚያ ክልል ባለስልጣናት እርኩሳዊ ሽግግር ላይ እንደነበሩ ረሳ ነው ኢህአደግ ተብሎ የሚጠራው ስብስብ አሸባሪ ብሎ ፈርጆት የነበረው ኦነግ የተባለ ድርጅት አሁንም ድረስ እንቆቅልሽ በሆነው የእናቶ ለማ መገርሳና ዶክተር ወርቅነህ ገበየው የጓሮ በር ጨዋታ ነዳውድ ኢብሳ ኤርትራ እስከሰነበተው ታጣቂያቸው ተንደላቀው አዲስ አበባ ገቡም በኦነግ አቀባበል ዋዜማ በአዲስ አበባ ዳርቻ ቡራዩ የኦነግ የከተማ ስኳድ ነው የተባለ አባቶርቤ የተሰኘ ቡድን ዘግናይን ጭፍጨፋ ቢፈጽምም ነገሮች ተድበስብሰው ታለፉ በኦነግ አቀባበል ላይ ንግግር ያደረጉት የወቅጡ ከንቲባ ታከለውማ ምን አለፋችሁ ሁላችንም ኦነግንን አይነት ማረጋገጫ አንሰጡም በወቅቱ ጭፍጨፋ የፈጸሙ ሰዎች ስላልተደመሩ ነው ተብለው ታለፉም። ከዚያ ቀን ጀምሮ ይህ ማስታወሻ እስከሰፈረበት ህዳር 2015 ማብቂያ ድረስ የትኛው የኦሮሚያ አካባቢ ምን ተፈጸመ የሚለውን መዘርዘር የሚቻል ቢሆንም ችግርን መልሶ ከማውጋት አይዘል ይሆናል ግና ሊያባራ ያልቻለው የጭካኔ ዶፍ ገባር የግፍ ሸለቆችን እያቆራረጠ በየደጁ ማለፉን ቀጥሏል በወለጋ ግድያ ወትሮኑ እርስ በርስ ጣታቸውን እየተቀሳሰሩ በገዳይነት ሲካሰሱ የከረሙት የኦሮሚያ ክልላዊ መንግስት ባለስልጣናትና የኦነግ ታጣቂ ኃይል በዘሆን ጸብ ከሚጎዳ ሳር የዘለለ ፋይዳ እንዳይኖረው ሲደረግ የቆየውን የወለጋ አማራ አርሶ አደር አብረው መውጋት ጀምረዋል የታጣቂው ቡድን ቃል አቀባይ ኦዳ ተርቢ የኦሮሚያ ክልል ልዩ ኃይል ጋር አብረን እየሰራ ነው ጥሩ ውጤት አግኝተናል ሲል የአማራን ማጽዳት ዘመቻው ስኬት እንዳስገኘ አቀርሽቷል በአንድ ማሊያ ለሁለት ቡድን መጫወቱ ቀርቶ ሁለቱም ቡድኖች በአንድ አይነት ተመሳሳይ ማሊያ ወደ አንድ ግን መገስገስን ተያይዘውታል ይላሉ እስካሁን ያልሞቱ የወለጋ አማራዎች በላባቸው ሰርቶ ማደርን ከጨዋ ማኅበረሰባዊ ስቴት ጋር ያዛመዱት የወሉ አማራዎች ከኦሮሞ ኢትዮጵያዊ ጋር ተዋልደው ተዛምደው ያቀኑት የወለጋ ምድር ቀን ጠብቆ አመዳፋሽ ሳያደርጋቸው አልቀረም ጫካ መንጥሮ የመሰረቱት መንደር እንኳን ለመኖሪያ ለመሞቻ ሳይፈቀድላቸው በእጃቸው ቁፋሮ አልምተው ምርት ያበቀሉበት አፈር ቀለም መስፈሩ ቢቀር ለሞት አካላቸው ልባስ ፈቃድ ሳያገኝ ይቀርተዋል የአማራ ተኮር ፍጅቱ በብርቱ የተጠና ነው የሚሉት አፋችሁ አማረኛ ነው ተብሎ የሚገደሉት ንጹሐን ምድር ቃጤ ሆና ሰማይ ሲደፋባቸው ቢያንስ አትግደሉኝ ቤት ንብረቴን ጥየላችሁ ሉጣ የሚል ተማጽኖን ይደጋግማሉ ከሞት መንጋጋ ፈርቅቆ የሚያወጣቸውን ቅጽበት የሚጠባበቁ ነፍሳቸውን ለማትረፍ በአብራካቸው ክፋይ ልጆቻቸው አሊያም በወላጆቻቸው አስክሬን ላይ የተረማመዱ የመሞቻ ቀናቸውን በሰዓታት ለማራዘም የሚንከራተቱ ነፍሶች በተቆራረጠ የስልክ ጥሪ መሃል የሚያሸልኩት ድምፃቸው ምናለ ውሸታቸውም በሆነ ምናለ አምባ ገነን መንግስቱ እንኳን ኖሮ ከሞት ብቻ ቢያድናቸው ምናለ ኢትዮጵያ ውስጥ ይሄ የሆነ መሆኑን ባልሰማ ያስብላል ግና ከሐቁ ጋር መጋፈጥ ግድ ሆኗል ኢትዮጵያ በታሪካዋ ስትጠብ ስትሰፋ መንግስታት ሲቀያየሩ ትውልድ ሲተካካ አያሌ ማርሽ ቀያሪ ክስተቶች ሲጋጠሙ ሺህ ዓመታትን ተሻግረዋል የኦሮሞና የአማራ ህዝብም እንደ ህዝብ በተናጠልም ሆነ በጋራ አጋጣሚዎችን እየተከተሉ ሀገር መስረታው ላይ ተሳትፈዋል እንደ ሌላው ኢትዮጵያ ይሁሉ ካብራካቸው የወጡ ልጆቻቸው እንዲሁ ተወዳሽተው ሹመታቸውን አጽንተዋል ስልጣናቸውን አድርጅተዋል በተቃራኒው ጎራ ለይተው ተፋልመዋል በሳንጃ ተሞሻልቀዋል ይህ የታሪክ ክስተት ነው መጥፎ ታሪኮች እንዳይደገሙ በጎ ተግባራት መማሪያ እንዲሆኑ መስራት አባት ቢሆንም ታሪክ ላይ የቁርሾ ትርክት በመፍጠር ዛሬ ላይ የፖለቲካው ቅኝት የንተላለቅ ጥሪውን ሲያንቋርር ደንገጥ ማለት ያስፈልጋል በጥላቻ የሰከሩ ሹማምንት ባንኩንም ታንኩንም የአጥፊነት ጥማቸውን ለማርካት ሲግፉት ሟችን መልሶ ለመክሰስ አይናቸውን አያሹም ምስራቅ ለጋ ዞን ኪረሙና ግዳ እያና ወረዳዎች ውስጥ ያሉ መንደሮች ሰሞኑን ያዩትን መከራ ጨርሰው ቢያወሩት ሀገር ያቃጥል ይሆናል ቡድና ጅራት ከወደ ኋላ ነው የሚለውን አባባል ፉርሽ ለማድረግ ይመስላል ተጠቂውን አማራ ዋና አጥቂ አድርገው ለመሳል ከፊት ሆነው በሚዲያ የሚጋጋጡት ድኩማን ያልቦዘኑት በኪራሞ ወረዳ አንድና ሁለት መንደሮች ቤት ንብረታቸውን ተቀምተው የተገፉ ነፍሳቸውን ለማትረፍ እየተዋደቁ ያሉ በቁጥር ሊታወቁ የሚችሉ አርሶ አደሮች እውነት ላይ ተመስርቶ ከአማራ ክልል ፋኖ ተጭኖ እየገባ ነው ፋኖና የመንግሥት ጥምር ጦር ኦሮሞን ሊያጠፉ ነው የሚል ነጭ ውሸት ለመገንባት የሚደረገው ጉዞ ያስተዛዝባል ሞታቸውን የሚጠባበቁ የወለጋ አማራዎች ይህ ጥያቄ ሲነሳላቸው ምናለ እንዳፋቸው አድርጎት መግደሉ ቀርቶብን ቢያንስ እየሞትም ባልሆነ ብለው አሸምረዋል አንድ መራር ሀቅ አለ ኦሮሚያ ብልጽግና ውስጥ ስልጣን የያዙት ሰዎች በህዝቡ ዘንድ ፖለቲካዊ ቅቡልነት እንደሌላቸው ስለሚያውቁ ወራሪ ተደርጎ ሲሳል የከረመውን አማራ እያሳደድን ነው በማለት ለኦሮሞ ህዝብ ውለታ የዋሉ እንደሆነ ለማሳየት እየጣሩ ይገኛሉ ኦነግሸኔ የተባለው ታጣቂ ኃይል እንዲጠፋ የማይፈልጉት ደግሞ በኋላ ሌላውን ኢትዮጵያዊ መጣልህ እያልን በምን እናስፈራራለን የሚለው እንቀልፍ ስለሚነሳቸው ነው ይባላል እያለቀላለው የአማራም ሆነ የኦሮሞ ህዝብ እንዴት ግድ አይሰጣቸውም ብለን ብንጠይቅ ቀድሞውኑ ከየት ተሰባስበው ወደ ሥልጣን እንደመጡ መመርመር እንገደዳለን አብዛኞቹ ያሆኑ የኦሮሚያ ክልል ሹማምንት ሥልጣን ላይ ያሉበት ዋነኛው መስፈርት ላለቆቻቸው ታዛዥ መሆናቸው ብቻ ነው ብዙ አማራ ባስገደለ የሚፎካከሩ የሚመስሉ ሰዎች አማረኛ ተናጋሪ ያሉትን ስላሳደዱ በኦሮሞ ህዝብ ዘንድ የሚወደዱ መስሏቸዋል ሌላም የተሸፈነ እውነት አይጠፋም ለኦሮሞ ህዝብ ነው የምንታገለው የሚለው ታጣቂ ቡድን ለእኔ አልወገናችሁም ለመንግሥት መረጃ አቀብላችኋል በሚሉና መሰል ምክንያቶች ስንት የኦሮሞ ወጣቶችን ደመከልብ እንዳደረገ ቤት ይቁጠራው የማዕከላዊ መንግሥት ዘዋሪዎች እያናናቁት ያሉት ይህ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ዓላማው መንግስትን መገልበጥ እንደሆነ ሲገልጽ ቢቆይም ንጹሐን አርሶ አደሮች ላይ የበረታው የጭካኔ ዱላ ከስልጣን ፍለጋ ጋር ምን ያገናኘዋል የሚል መጠይቅ ያስከትል ይሆናል መልሱ ወደፊት የሚመሰረተው መንግስት ከአማራ የጸዳች ኦሮሚያን የሚያስገድድ ረቂቅን ደንግጎ ይሆናል የሚል ነው ግን ይህ አጥጋቢ ሊሆን አይችልም በማይነጠል የአብሮነት ውህር ተጋምዶ ኦሮሚያ ተብሎ የተካለለው ክፍለ ሀገር ውስጥ የሚኖረውን አማራ አማራ ተብሎ የተካለለው ክፍለ ሀገር ውስጥ የሚኖረውን ኦሮሞ በማሳደድ ሊገነባ የሚችል መንግስት ከየት ይመጣል ሽህ ጊዜ ባይዋደዱም አብሮ ከመኖር ውጪ አማራጭ የለውም ተብሎ የሚታሰበውን ውህድ ኢትዮጵያዊ በጥላቻ ትርክት ለመነጠል እንቅልፍ ያጡ ሁሉ እርግማን ያንሳቸዋል ዛሬ ላይ የተፈጸመ ያለው ግን ነጋችንን ምን ያህል ሊያጨልም እንደሚችል የትውልድ ተቃሩን እንደሚያፈረጥም መገንዘብ የጤነኛ ሰው ልብ ምት ይሆናል እየሆነ ያለው ጉድ እንዳይዘረዘር ግና ሁሉም ቢናገሩት ሆድባዶ ይቀራል